ግርማሽ ሆይ የጦር ኃይሎች የፖሊስ ራውትና የብሔራዊ ጦር ግደርግ ለግርማዊነቱ ድህነትና ጤንነት በሰፊው የሚያስብ እንደመሆኑ መጠን ለዚህ ለጤንነቱም ሆነ ለድህነቱ የተዘጋጀ ስፍራ ስላለ ወደዛ እንዲሄዱልን በትህትና እንለምናለን። የኢትዮጵያ ንጉሠ ነገሥት ስንሆን ስም ብቻ አይደለም፣ ሕዝቡን አገሩን በሰላም ጊዜ የሚሰራለትን ጠላትን ሊመጣ የሚመከትበትን በማስተናጋት መሆኑን ይህ በጦር ሰራዊታችን ውስጥ የታወቀ ሳይሆን ይቀራል ብለን አንጠርጥርም። ቢሆንም በየጊዜው የሚለዋወጠው ነገር ደግሞ ለሀገር የሚጠቅም ነገር ካለበት የሀገርን ጥቅም በሌላ ለመለወጥ አይቻልም እና ያነበባችሁትን ሰምተናል። በዚሁ ማቆም ነው።